እሺ የህይወት ቲቪ ተከታታዮች እንዴት ሰነበታችሁ ባለፉ ትምህርት ትምርት አለ እግዚአብሔር ይመስገን ትዝላችሁ እንደሆነ በሰለ ታድሶ ጀምር ያለው ሙሉን ርዕሱ ታድሶ መነቃቃት ወይንስ በመንፈስ መመላለስ የሚል ነው ታድሶ መነቃቃት ነው ወይንስ በመንፈስ መመላለስ ያንን መሠረት አድርጌ የገላትያ መልእክት ነበር እየተመለከትን የነበረው ትንሽ ለመከለስ ያህል ሐዋርያው ጳውሎስ የገላትያ ማኞች በህይወት ደክሞ በነበረበት ጊዜ ለውነት ኢየሱስ ክርስቶስ እንደተሰቀለው ወደ በፊታቸው ተስሎ ነበር ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው አሁን እንደገና መልሶ ኢየሱስ ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል ነው ስለዚህ እነዚህ ሰዎች በመንፈሳ ህይወታቸው ዝለዋል በመንፈስ ህይወታቸው ደክመው ነበር ማለት ነው ስለዚህ ሐዋርያው ጳውሎስ እነዚህ የዛሉትን እነዚህ ከመንፈሳዊ መንገድ የወጡትን ለመመለስ መፍቴ አርጎ የነገራቸው ነገር እንዲነቃቁ ሳይሆን በመንፈስ እንዲመሩ በመንፈስ እንዲመላለሱ እንደሆነ ምዕራፍ 5 ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ የስጋንም ምኞት ከቶ አትፈጽሙዋል ስለዚህ ታድሶ የሚመጣው በመንፈስ በመመላለስ ነው። መነቃቃትና በመንፈስ መመላለስ የተለያዩ ነገሮች ናቸው መነቃቃት ጊዜያዊ ነው ጊዜያዊ ነው ሰውየው ለጊዜው ካለበት ነገር ከያዘው ነገር ካስቆረጠው ነገር ከደከመበት ነገር ምናምን ይነቃቃል መነቃቃት ማለት እሱ ነው አንዳንድ ጊዜ እኛ ራሳችን ኮንፈረንስ እናደርገና በሶስት ቀን እንነቃቃለን ኮንፍራንሱ ጉባኤውን ያነቃቀዋል ህዝቡ ይነቃቃል በቃ ትንሽ ከነበረው ከነበረው ድንዛዝ ይወጣና በቃ አንድ ጊዜ በቃ በጣም ወደ ልዩ መንፈሳዊ መነቃቃቱ ሲገባል ሰው ሁሉ ደስ ይለዋል እግዚአብሔር ይመስገን ተነቃቀን ተስፋ ቆርጠን ዝለን ነበር ደክመን ነበር ጌታ ግን ዛሬ ያበረታን ዛሬ እንትን ልክ ነው ነገር ግን መነቃቃትና በመንፈስ መመላለስ የተለያዩ ነገሮች ነው በመንፈስ መመላለስ ባለፈው ሳምንት እንደነገርኳችው ልክ አንድ ሰው ትዳር መስርቶ በትዳር ውስጥ በጋብቻ ውስጥ እንደመኖር ማለት ነው በመንፈስ መመላለስ ግን ማለት የሶስት ቀን ጉዳይ አይደለም የአንድ ቀን ጉዳይ አይደለም የሳምንት ትምህርት ጉዳይ አለም የሆነ የአገልግሎት ውጤት አይደለም ከመንፈስ ቅዱስ ጋር ህብረት አድርጎ አብሮ መኖር መጀመር ማለት ሐዋርያው ጳውሎስ ይሄን የነገራቸው እነዚህ የገላትያ አማኞች ስለ ክርስቶስ ብዙ መከራ ተቀብለዋል ብዙ ፈተና ውስጥ አልፈዋል ማንም አላሸነፋቸው በሚያስደንቁ ሁኔታ መከራውን ፈተናውን ስደቱን አሸንፈው ኢየሱስን እየመሰከሩ ስለ ጌታ እየተናገሩ በቃል በስራ ብርቱ የነበሩ ነበሩ። እሚያስደንቁ ሁኔታ ግን ፕራክቲካሊ ግን አሁን የመልክት በሚጻፍላቸው ጊዜ ግን ምን እንደነካቸው ባይታወቅም ከመንፈሳዊ ነገር ዘግጠው ያ የነበራቸው መነቃቃት ያ የነበራቸው መቀጣጠል ያ የነበራቸው በውስጣቸው የነበረ ትኩስ ፈጽሞ ጠፍቶ በስም ብቻ ነው ክርስቲያኖች ተብለው ቸርች ይሄዳሉ ይባላል እንጂ በህይወታቸው የሚታይ አንድም የተንጠፈጠፈ ነገር የለም በስጋ ነበር ያረጉት የነበረ ሁሉን ነገር ቸርች ይሄዳሉ ይመጣሉ ይሰማሉ ምን ያደርግ አገልግሎት ሊያገለግሉ ይችላሉ መታከት ድካም ሆነ ድሮም በመንፈስ መሆንና በስጋ መሆን ይለያያል በስጋ ደግሞ የሚዘራ መበስበስን ያጭዳል ያ በስጋ የሚያረጉት መንፈሳዊ እንቅስቃሴዎች አክቲቪቲዎች በሙሉ ወደ ድካም ወደ ድንዛዜ ወደ አዚም መጣቸው ትናንትና ግን መንፈስ ቅዱስ እነሱን ገዝቶ እነሱን ተቆጣጥሮ በሱ ቁጥጥር ውስጥ ሆነው ያረጉት የነበረው ነገር ግን የሚደንቅ ነገር ነው የነበረው እግዚአብሔር ይመስከል አሁን መፍትሄ ብሎ የሚነግራቸው ነገር ምንድነው ወደ ቀደመው ነገር ተመለሱ በመንፈስ ተመላለሱ በመንፈስ ተመላለሱ እኔ ከባለቤቴ ጋር አብሬ ስኖር ቶሎ መፍታት የሚገባኝን በእኔና በእሷው መካከል ያለው አለመግባባቶችን ተውሎ መፍታት ሲገባ ነገሩ ውሎ አድሮ ጠቡ ከሮ መለያየት ወደ መለያየት ወደ ቤተሰቦቿ ጋር ብትሄድ ወይ ደግሞ የሆነ ጋፑ እየተፈጠረ ቢሄድ የሚፈጀው ጊዜ አንድ ቀን ሁለት ቀን ሶስት ቀን አራት ቀን ቀኑ ሳምንት አመት እየፈጀ መለያየቱ እየጨመረ ከመጣ ያንን ነገር ለመመለስ ጊዜ ይፈልጋል ዋጋም ያስከፍላል ለዚህ ነው በቁጣችሁ ፀሐይ አይግባም ተቆጡ በቁጣችሁ ግን ፀሐይ ማለት ግጭቶች ቢኖሩ ወዲያው ማስተካከል እንዳለብን መጻፍ ቅዱስ ይነግረናል የገላትያ ሰዎች ከእግዚአብሔር መንፈስ ጋር አብረው ህብረት ነበራቸው አሁን ባለበት ሁኔታ በእነሱና በነሱና ቅዱስ ጋር በመንፈስ ቅዱስ መካከል ህብረቱ የለም አሁን ተቋርጧል አሁን ስለዚህ ከዚህ በኋላ እነሱ በብቻቸው በራሳቸው መንገር ነው ክርስትና ለመኖር እየሞከሩ ያሉት የሄንን የጽድቅ ህይወት ለመኖር እየሞከሩ ያሉት ድሮ ሰዎች በህግ ሊፈጽሙ እንደተነሱት ማለት ነው እስራኤላውያኖች ህግ ሲሰጣቸው እግዚአብሔር በሲና ተራራ ሆኖ ተገልጦ ሊያናግራቸው ሲል እንፈራለን በቀን ሞታለን አንተ ከተገለጥክ ሞታለን አንተ ለሙሴ ነገረው እሱ ለእኛ ይነግረናል የምትለን ሁሉ እንፈጽማለን ብለው አሉት እግዚአብሔር አስርቱ ትእዛዛትን ህግ ሰጣቸው ለእስራኤላች እንፈጽማለን አሉት ተነበበላቸው ይህማ ቀላል ነው አሉ ነገር ግን እነሱ ያላወቁት ነገር ምንድን ነው ይሄ ስጋዊ ህይወታቸው በአዳም ውድቀት ምክንያት በኃጢአት የተመረዘ የኃጢአት ባሪያ መሆኑን አላወቁ ስለዚህ ያንን ህግ ለመፈጸም ሲነሱ መውደቅ ጀመሩ አልቻሉ ብድግ ሲሉ መውደቅ ሲሉ ይወድቃል አይችሉ ሁለቱን ህግ ቢፈጽሙ ሶስተኛው ላይ ይወድቃል አምስቱ ቢፈጽሙ ሰባተኛው ላይ ይወድቃል በአንዱ የሳተ በሁሉ ስተዋል ይላል ስለዚህ ከስጋ የተነሳ ህጉ ፍጹም ቅዱስም ቢሆን ግን መፈጸም አልተቻለ እግዚአብሔር ሰው እንዲድንበት የሰጠው ህግ ከስጋው ከስጋችን ከስጋዊ ህይወታችን የኃጢአት ባሪያ ከመሆን የተነሳ ህጉ ሊፈጸም አልቻለም ለዚህ ነው ህግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ያለ ህግ ተገልጧል የሚለው አሁን በክርስቶስ ያገኘ ነው አዲስ ህይወት ግን የክርስቶስን ህይወት ነው የተቀባን ማንም በክርስቶስ ቢሆን አዲስ ፍጥረት ነው የተባለው በመንፈሳችን ነው እግዚአብሔር ህይወቱን የሰጠን ፊተኛው አዳም ያው ነፍስ ሆነ ኋለኛው አዳም ማለት ኢየሱስ ክርስቶስ ህይወትን የሚሰጥ መንፈስ ሆኖ ከሙታን ተነሳ ይላል አንድ ሰው ጌታን ሲቀበል እኮ በመንፈስ ዳግብ ነው የሚወለደው አዲስ ህይወት ነው የሚያገኘው ያ ህይወት የቅድስና ህይወት ነው የጽድቅ ህይወት ነው ጽድቅ ስራ ጥሩ ስራ እንዲያርግ አታመንዝር አትቅጠፍ አይባልም። ከክርስቶስ የተቀበልነው ህይወት ከዚህ ውጭ ህይወት የለው ይህ ህይወት ከዚህ ውጭ ሊሰራ አይችልም ልክ አሮጌው ማንነታችን ስጋዊ ህይወታችን በጽድቅን መኖር እንደማይችል ጽድቅን ሊፈጽም እንደማይችል በክርስቶስ ያገኘነው የተቀበልነው የተቀበል ህይወት ደግሞ ኃጢአትን ሊያደርግ አይችልም ለዚህ ነው ከእግዚአብሔር የተወለደ ኃጢአትን ሊያደርግ አይችልም ዘሩ በርሱ ይኖራል የሚለው ለዛ ስለዚህ በክርስቶስ ኢየሱስ ያገኘነው ነው ህይወት አለ እንደገና ደግሞ በአዳም ጉድቀት ምክንያት እኛ ጋር ያለ የወደቅ የወደቅንበት የምንመላለስበት የነበረ ድሮ የስጋችንና የልቦናችን ፍቃድ እያደገ ንኖርበት የነበረ አሮጌ ማንነት አለ ነገር ግን የክርስቶስ የሆኑት ስጋን ከነክፉ መሻቱ ሰቀሉት ይላል መጽሐፍ ቅዱስ ስለዚህ በእምነት የምንኖረው በእምነት የምንኖረው በዚህ በክርስቶስ ባገኘ ነው አዲስ ህይወት ነው እንግዲህ ቅድም ትናንት ባለፈው ሳምንት እንዳነበብኩላችሁ ሮሚ ምዕራፍ 8 ቁጥር ዘጠኝ ላይ የእግዚአብሔር መንፈስ በእናንተ ቢሆን እናንተ በመንፈስ ናችሁ ስለዚህ ዳግም ተወልደናል መንፈሳችን ሄያው ሆኗል ትናንት በመንፈስ ሙት ነበርን አሁን አዲስ ፍጥረት ሆነናል በመንፈስ ሄያው ሆነናል መንፈስ ቅዱስ እኛውስ ደሞ መጥቶ አደረ ከዚህ በኋላ እኛ ነው በመንፈስ ነን ማለት ምን ማለት ነው መንፈስ ቅዱስ በእኛ ውስጥ አድሯል እኛ በሱ ውስጥ ገብተናል አሁን እኛ ያሆነን አንኖር ክርስቶስ ነው በእኛ የሚኖረው ዋናው አያችሁት ባለፈው ሳምንት እንደነገርኳችሁ ልክ ትዳር ስትመሰርቱ ከመሰረታችሁበት ጊዜ ጀምሮ እናንተ ባለ ትዳር ናችሁ ከሚስታችሁም ጋብራችሁ ስትሄዱ ባለ ትዳር ናቸው። ብቻችሁ መስሪያ ቤት ስትሄዱ አሁን ባለ ናቸው። ሰው የሚያናግራችሁ እናንተም የምታናግሩት ስትወጡ ስትገቡ ላይፍ ስታይላችሁ ሁሉ ባለ ትዳር መሆናችሁን ግንዛቤ ውስጥ የከተተ ነው እንጂ ከሷ ጋር ስትሆኑ እንደ ባለ ከሷ ውጪ ስት ብቻችሁ ስትሆኑ ደግሞ እንደ ላጤ ያር የምትሆኑት። ስለዚህ በእኛና በመንፈስ ቅዱስ መካከል መለያየት እስከማይሆን ድረስ ለዘላለም በእኛ ውስጥ ሊያድር መጥቶ ገብቷል ስለዚህ እኔ ከዚህ በኋላ በመንፈስን ነው ለዚህ ነው ይሄው የክርስቶስ መንፈስ የሌለበት ያ እሱ የሱ ወገን አይደለም የሚል ስለዚህ የእግዚአብሔር መንፈስ ከሌለ በኋላ ማለት ነው ንሳ ገብተ መቀበል አለበት እንደውም እኮ ስለዚህ ያ ለምንድን ነው መንፈስ ቅዱስ በውስጥ ያደረው መንፈስ ቅዱስ በውስጤ ያደረበት ዋናው ምክንያት በስጋ ምክንያት በጽድቅ መገለጥ አልቻለም በስጋ ምክንያት የክርስቶስን የእግዚአብሔርን ህይወት መኖር አልቻልኩም ነበር ምክንያቱም ለኃጢአት የተሸወት የስጋ ነበርኩ ይሄ በእኔ ውስጥ ያደረው የእግዚአብሔር መንፈስ ግን ትሮሜ ምዕራፍ 8 ቁጥር 11 ላይ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ በሚኖር ክርስቶስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖሩ በመንፈሱ ለሚሞተው ሰውነታችሁ ደግሞ ህይወትን ይሰጣዋል ስለዚህ መንፈስ ቅዱስ እኔ ውስጥ የመጣው ለምን የትን ሳይውት እንድኖር ነው ያ ትናንትና ከብዶኝ የነበረውን አቅማጥቼ የነበረውን ነገር በመንፈስ ቅዱስ አማካይነት የእግዚአብሔርን ህይወት እኖራለሁ አማኝ እንዲኖር የሚጠበቀው ህይወት ጎረቤቶቻችን የሚኖሩትን መልካም መልካም ኑሮ ጥሩ የሚባል እከሌ ጻድቅ ነው ይላሉ ጎረቤቶቻችን ጻድቅ እኮ ጨዋ ነው አይጠጥ አይሰርቅ አያመነዘር አይቀጠፍ አይቀጥፍ የሰው ጨዋ አይደለም እንድንኖር እግዚአብሔር የሚፈልገው ጎረቤቶቻችን እኮ ፍቅር አላቸው የማያምኑ ሰዎች እኮ ፍቅር እኮ አላቸው የሚወዳቸውን ይወዳሉ ይወዳል ይጠላሉ። ይጠላል እኛ እንዲኖረን የሚፈልገው ፍቅር ግን ጎረቤቶቻችን ያለውን አይነት ፍቅር አይደለም የስጋ ፍቅር አይደለም ይኖረን አጋጴ ነው ይሄ አጋፔ ደግሞ የኛ አይደለም የራሱ የእግዚአብሔር ፍቅር ነው ምክንያት የለሽ ፍቅር በመንፈስ ቅዱስ የሚፈስ ምክንያት የለሽ ፍቅር እንዲኖረን ነው የሚፈልገው እኛ ኮ ይቅር እንላለን ጎረቤቶቻችን ይቅር አለ በስጋ ይቅር ይላሉ በድሎኛል ይቅር ብየዋለሁ ይላሉ ይቅር ብየዋለሁ ይቅር ብየዋለሁ ይላሉ አዎ በስጋም ሰዎች ይህንን አይነት ባህሪ ሊያሳዩ ይችላሉ ከኛ የሚጠበቀው የትኛው ነው ጎረቤቶቻችን እንዲያሳዩት በስጋ የሚገኘው ነው ይቅርታ እንድንባባል ሰባ ጊዜ ሰባ ይቅርበል ነው የተባለው ተመልከቱ ይሄ የኛ አይደለም እንዲህ አይነት ይቅርታ አይደለም የራሱ የእግዚአብሔር ይቅርታ ነው በመንፈስ ቅዱስ አማካኝነት በእኔ ውስጥ የሚያልፍ ይቅርታ ህይወት ነው ይሄ አትስረቅ እንደተባለ ሰምታችኋል አታመንዝር እንደተባለ ሰምታችኋል ሰዎች እኮ በአለም ያሉ ሰዎች እኮ ሁሉም እኮ አያመነዝር ሁሉም እኮ አይሰርቅም እኮ ይሰርቃልም አይሰርቃል እንደውም አንዳንድ ሰዎች እንዲሁ ዲሲፕሊን እንዲሆኑ በሞራል ሞራል ያላቸው ሰዎች አሉ ማይሰርቁ ማያጭበረብሩ ለህሊናቸው የሚኖሩ ማይባልጉ ማይገባ ነገር ማይናገሩ አሉ እኮ ይሄን ስላረጉ ይሄ ጽድቃቸው ይሄ መልካም ነገራቸው በእግዚአብሔር ፊት ያቆማቸዋል ማለት አይደለ። በእኛ ህይወት መንፈስ ቅዱስ እኛ ውስጥ አድሮ ግን እንድንመላለስበት የሚፈልገው የህይወት ምልልስ አንድ ደና ጨዋ ጥሩ ሰው የሚባለውን አይነት እንድንሆን አይደለም የራሱ የእግዚአብሔርን ህይወት የመንፈስ ቅዱስን ህይወት የመንፈስ ፍሬ ነው እንዲወጣ የሚፈለገው ወደ ሴት ያየ የተመለከተ እሷ መንዝሮ አልኩ ነው የሚለው ኢየሱስ ክርስቶስ ይህን ሲናገር ተመልከቱ ኢየሱስ እኮ የተናገረው አታመንዝር ነው ሰው አታመንዝር ቢለውም መጠበቅ አቅቶት እኮ በአመፅ ውስጥ ነው ያለው ኢየሱስ ግን መጥቶ ወደ ሴት ይተመለከተዋል። ይሄ የሚያመለክተው ምንድነው በአዲስ ኪዳን ያለ ነው አማኞች የስጋ ህይወት ሳይሆን የምንኖረው የመንፈስ ህይወት ነው የምናፈራው ፍሬ ደግሞ በስጋ የሚገኝ የስጋ የጽድቅ ፍሬ ሳይሆን እንድናፈራ የሚፈይ የመንፈስ ፍሬ ነው ተመልከቱ ይሄው ገላታ ላይ ላንብበላችሁ እግዚአብሔር ይመስገን ይህንን አንብበን ወደዛ እንሄዳለን ገላትያ ላይ ተመልከቱ በመንፈስ ተመላለሱ የስጋን ምኞት ከቷት ፈጽሙ ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛል እነዚህ እርስ በርሳቸው ይቀዋወመ ስለዚህ የምትወዱት ልታደርጉ አትችሉም ነው የሚለው ማለት በእኔ ውስጥ ስጋዊ ህይወት አለ መንፈሳዊ ህይወት አለ እነዚህ ሁለቱ ይታገላል የጽድቅ ስራ ለመስራት ስጋም በራሴ መንገደ የጽድቅ ስራ ለስራ ይላል መንፍ በውስጥ ደግሞ ያለው በክርስቶስ ያገኘው ህይወት ደግሞ የጽድቅ ፍሬ ላፍራ ይላል ይሄ ትግላል አያችሁት ይሄ ትግላል እኛ መንፈሳዊ ህይወታችንን ካሳደግን የመንፈስ ፍሬ በህይወታችን ይገለጣል በመንፈሳዊ ህይወታችን ማሳደጋግቶን በስጋዊ ህይወት ብቻ እንመላለስ ካልን ግን እምናረጋቸው አክቲቪቲዎች እምናረጋቸው ነገሮች በሙሉ ምንም መንፈሳዊ ቢመስሉ ግን የስጋ ስራ ናቸው ውጤታቸው መበስበስ ነው በስጋ የሚዘራ መበስበስን ያጭዳል ስለሚ የውላም በበላጭ የስጋም ስራ የተገለጠ ነው እርሱም ዝሙት ርኩሰት መዳራት ጠዋትን ማምለክት ሟር ጥል ክርክር ቅናት ቁጣ አድመኝነት መላያት መናፍቅነትን ምቀኝነት መግደል ስካር ዘፋኝነት ይንንም የሚመስል ነው አስቀድሜ ምን እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም የመንፈስ ፍሬ ግን አያችሁት በእኛ ህይወት ውስጥ መንፈስ ቅዱስ አድሮ የመንፈስ ፍሬ በእኛ እንዲገለጥ ነው የሚፈልገው የሱን ነገር በእኛ ውስጥ መግለጥ ነው የሚፈልገው ስጋ የስጋ ፍሬ የለውም የስጋ ስራ ነው ያሰራናል። አያችሁት ለምሳሌ ጸሎትን ስራ ልናደርግ እንችላለን በስጋ ከማናንሽ በቃ ጸልያለን እንዴ ሰው እንዴ የትም ቦታ ሄዶ ይጸልያልኩ መከራ ተቀብሎ ይጸልያልኩ በመሰለው መንገድ እኮ ይጸልያል። በስጋ አይጸለይም እኮ ማለት አይደል ነገር ግን በመንፈስ መጸሌ ደግሞ እሱ የተለየ ነገር በመንፈስ መጸለይ ማለት ወገኖቼ መንፈስ ቅዱስ በእኛ ውስጥ የሚቃትተው አይምሯችንን አድሱ ከእሱ ጋር ህብረት እያደረግን የምንጸልየው ጸሎት ማለት ነው እሱ ውጤታማ ነው የሰነፍሰው ጸሎት አጸያፊ ነው ያል መጽሐፍ ቅዱስ በሥጋ ብንጸልይ አንዳንዴ በጥሩ አማርኛ ስለተናገር የተናገርነውም ነገር ጥሩ ስለሆነ ጥሩ ነው ብረት ላይ ልንቀበለው እንችል ይሆናል ግን ያን ጸሎት እግዚአብሔር ላይቀበለው ይችላል በመንፈስን ጸልይ መንፈስ ቅዱስ የእግዚአብሔርን ጥልቅ ሚስጥር እንኳን ያውቃል ይላል ስለዚህ እግዚአብሔር በመንፈሱ በእኛ ውስጥ ይቃትታል ይላል ስለዚህ በመንፈስን ጸልይ ግን መንፈስ እኛን ተቆጣጥሮ ሲያጸልየን ግን እንደሱ ፍቃድ እንደሱ ሐሳብ ስለምንጸልይ ጸሎታችን ውጤት አባንም የሚሆን እኔ እኮ በስጋ ቃል ማካፈል ቃል ማካፈል በቃ ይማን ማካፈል በመንፈስ ደግሞ ማካፈል ይችላል ምን ማለት ነው በመንፈስ ማካፈል ጌታ ሆይ የጊዜውን ቃል ስጠኝ ምን ልበል ውስጤን እግዚአብሔር ሆይ ልክ መንፈስ ቅዱስ ከእኔ ጋር እንዳለ በማክበር እሱ ለሱ ለሱ እድል በመስጠት ልቤን በማድመጥ ማካፈል ደግሞ እሱ በመንፈስ ነው በመንፈሴ የማገለግለው እግዚአብሔር መስክር ነው ያለው ጳውሎስ ለዛ አያችሁት እንግዲህ ተመልከቱ ይሄ ማለት ኑሮ ነው ቅድም የመልእክት ርዕስ ታድሶ መነቃቃት አይደለም ታድሶ በመንፈስ መመላለስ አሁን ባለንበት ዘመን ቤተክርስቲያን በብዙ ድካም ያለችበት ነገር ማስረጃ ይፈልግ ሁላችንም ስለምናውቅ ትናንትና እኔ ጌታን የተቀበልኩ ጊዜ በ አንድ ዓመተ ምህረት መጀመሪያ አካባቢ በተቀበልኩ ጊዜ እያንዳንዱ አማኝ በጣም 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 የሚገርም ህይወት ይኖራል ለአጋንንት ይጸልያል ለበሽተኛ ይጸልያል የእግዚአብሔር ቃል ያካፍላል በሄደበት ቦታ ሁሉ የእግዚአብሔርን ቃል ይዞሩ የሚሄደው የሚናገረው በትራንስፖርት ቦታ ቢሆን በሄደበት ቦታ ስለ ጌታ ለመናገር አይፈራም አያፍርም እያንዳንዱ አማኝ ነው ኮምላችሁ የሙሉ ጊዜ አይደለም ያልኳቸው ጥሪ ሸክም አለኝ የሚል አይደለም ያልኳቸው አማኞች በሙሉ በሁለት እግራቸው የቆሙ የእግዚአብሔር ሰራዊቶች ነበሩ የምንኖርበት ማህበረሰብ አጋንንት ሲጮህበት ጴንጤት ነው ብሎ ነው ጴንጤ ጠርቶ አጋንንት የሚያጸልየው ሬት ይለኛል ነይ ብሎ ከሆነ ቤት ውስጥ ተቀጥራ የምትሰራ የቤት ሰራተኞች አማኝ የሆነችዋን ነይ ብሎ ጠርቶ ይህን አጋርን ታውጪ ይል ነበር የኛ ማህበረሰብ የዛሬ 30 ዓመት ይህን ነው የማቀው እያንዳንዱ አማኝ ደግሞ በኢየሱስ ክርስቶስም ብሎ አጋኑትን ያወጣ ነበር ያቺ የተጠራቸው ሴት ወንድ ሊሆን ይችላል የቤት ባለቤት ሊሆን ይችላል የቤት መቤል ልትሆን ይችላል የቤት ሰራተኛ ልትሆን ይችላል ኢንጂነር ሀብታም ሊሆን ይችላል አማኝ የሆነ በሙሉ ግን ለአጋኑት እንዲጸለይ ይጠራ ነበር ከዚ ይመጣና ደግሞ አጋንንቱን አንበርክኮ የእግዚአብሔርን ቃል አካፍ ይየ ነው ለአጋንንቱ ምጸልዩ ይላል የጠሩት ሰዎች እኛ ቃል እንድንካፈል አይደለም ቃል እንድታነብልን ሳይሆን አጋንንቱን እንድታወጣ ነው ይላል እኔ እኔ እኮ አይደለሁ ማጋንንቱን ማወጣው መጽሐፍ ቅዱስ ማላነብ ከሆነ አልጸልይም ብሎ ሊሄድ ሲል አንዳንዶቹ ሂድ ይሉታል በኋላ አጋንንቱ ሲያስቸግራቸው መልሰው ይጠሩታል ወይ ይጠሯታል በያጠራ እርገሽ አካፊን ንገሪንና ጸል ይባላል መንፈሱ በተንበረከክ ይባላል የዛን ጊዜ ጩኸት አይፈቀድም መንፈሱ እንዲጮ አይፈቀድም ጻጥ በል ተመረከክ ይባላል ይመረከካል የእግዚአብሔርን ቃል አካፍላ መንፈሱ ይወጣል መንፈሱ ይወጣል እንደዚህ ነው እንደዛ የምታረጋው ያቺ ሴት ጥሪ ያለብኝ አጋንንት በጅ ወጥቷል ሽባ ተተርትሯል እግዚአብሔር ቀብቶኛል ቅባት አለኝ ሐምራዊ ሳምራዊ ቅባት አለኝ አሁን እንደሚባለው ሙሉ ጊዜ አርጋቹ ተቀበሉኝ የሚል የለም ሙሉ ጣት ባላቸው ሰዎች መካከል አንድ ጣት ብርቅ አይደለም ማፈሪያ ነው ነገር ግን ጣት በሌለበት ሰዎች አካባቢ የጣታቸው ጣት በሌላቸው አካባቢ ግን አንድ ጣት ብርቅ ነው ሁሉም አጋንን ያወጣል ሁሉም ይጸልያል ሁሉም እንደ አካል ነበር ቤተክርስቲያን ስሰራ ነበሩ እኛም ራሳችን እንጸልያለን በዚህ ውስጥ አገልግሎት ያልነበረ የቤተክርስቲያን አገልጋዮች ነበሩ መሪዎች ነበሩ የእግዚአብሔርን ቃል ለማንበብ ሁሉ ዛሬ ዛሬ አይደለም ዛሬ አማይ ላገንት አይጸልይም ለአጋንንት የሚጸሉ በጣም የምናቃቸው በጣት የሚቆጠሩ ፖፕላር የሆኑ እኛ አማኞች አጋንንት ተሸክመን አጋንንት የታመመ ሰው ይዘን በአጋንት የያዘ ሰው ይዘን እንትና ወንድም ከሌ ጋር ለሪት እህት ከሌ ጋር የተባለ ሐዋርያ የተባለ ፖዝ የተባለ በቃ ስም ብዙ ተደርድሯል ሞኖፖላይዝ ተደርጎ ሌላው የእግዚአብሔር ቅዱሳን እነዚህ ትናንትና በሁለት እግራቸው ቆመው ተጽዕኖ ያመጡ በምድሪቷ ላይ ዛሬ ተሰብስበው አንድ ሰው መድረክ ላይ የሚያደርገውን የሚያደርጋቸውን ትርኢቶች የሚመለከት አጃቢ ሆነናል አያችሁ ይሄ ነው ይሆን ዛሬ የቅድስና ህይወት የለም ጨዋነቱ የለ ታማኝ ተብለን እንጠራ ነበር ዛሬ መታመን የለም ሌብነቱ ስርቆቱ ውንብድናው እኛ ጋር ነው ያለው ዘረኝነት ጥላቻ በአለም አለ እኔ አማራ ነኝ ኦሮሞ ነኝ ትግሬ ነኝ ምናምን ብሎ ያንን ያልተናነሰ በእኛ መካከል የዘር ክፋት አለ በአጭር ቃል በአለም ያለ ሌብነት እኛ ውስጥ አለ በአጭር ቃል ቤተ ክርስቲያን ቤተክርስቲያን አሁን በማህበረሰባችን በምንኖርበት ማህበረሰብ ትንሽ እንትናችን የወረደ ይመስለኛል ድንዛዚ ውስጥ ወድቀናል። በዚህ ወቅት አገራችን በብዙ በምትፈተንበት በዚህ ወቅት እኮ ጤነኞች ብንሆን ኑሮ በመንፈስ ቁጥጥር ውስጥ ያለን ቢሆን ኖሮ በትንሣኤ ህይወት የምንመላለስ ብንኖር ኑሮ እኮ እኛ ጋር የሚታየው ፍቅር በሌላ ይጋባና ሌሎችን ፍቅር እንዲኖራቸው እናደረግ ነበር ምክንያቱም እኛ በዚህ በቤተ ክርስቲያን ውስጥ ያለን እኮ ከተለያየ ነገር ከተለያየ ቋንቋ ተለያየ ፆታ የተለያየ ስታተስ ያለን እኮነ እኛ አንድ ብንሆኖሩ ምድሪቱም አንድ ትሆን ነበር በአጭር አሁን ትልቅ ድንዛዜ ውስጥ የኢትዮጵያ ቤተ ክርስቲያን ገብታለች ይሄ ማለት በመድረካችን ላይ የፈውስ ፕሮግራም የለም ማለት አይደለም ነቢይ ከበደ የለም ማለት አይደለም ነቢይ አልማዝ የለችም ማለት ሐዋርያው ስጢፋኖስ የለም ማለት አይደለም አንድ ውርውር ሚሉማ ብዙ ተአምራት እናረጋለን ሚሉኩ አሉ። እኔ ግን አንድ ነገር ልንገራችሁ በደረስኩበት ባገርግሎትኩም ቆይታዬ የእግዚአብሔርም ቃል ሳጠና እንዳየሁት አካል ደንዝዞ በአካል መካከል አንድ ጤነኛ ነገር ቢኖር ምን ይጠቀማል ለምን አንድ ሰው ጋር ይሄዳችሁ ሰውየው አልጋ ላይ ተኝቶ እግሩ ሽባው ሰውነቱ ሽባው በሞትና በህይወት መካከል ሆኖ አይኑ ብቻ ነጽትብሎ ብሎ ቆንጅት ብሎ አይኑ ቢንከራተት ባያዳግራችሁ ስትገቡ በአይን ቢሸኛችሁ በአይን ባያወጠንት ቢላችሁ እግዚአብሔር ይመስገን እግዚአብሔር ይመስገን ይባላል ሊሞት ነው እኮ ቤተ ክርስቲያን በመካከል ውስጥ በዛ ውስጥ ብቅ ብቅ የሚሉ አገልጋዮች የሉ ማለት አደለም። እነሱም የጊዜ ጉዳይ ነው እንጂ ይቆማል አካል ከዛለ አካል ዛለ አያችሁት ወስደን የምንቀብራቸው ሰዎች ሞቱ ብለን እኮ ሰዎች ልባቸው ሞቶ ጉበታቸው በካንሰር ተበላሸ ተብሎ እንጂ ከላይ ጸጉር ስግር ጥፍራቸው ተበላሽቶ ነው ማለት አይደለም ዛሬም ቤተክርስቲያን እየሞተች ያለው እንደውም ይሄ ውርውር የሚለው ልክ ፈውስ አለ ተአምራት አለ ድንቅ አለ ብለን የምናስባቸው ነገሮች ናቸው እየገደሉ ያሉት ግን እንደ አካል የደነዘዝንበት ጊዜ ስለሆነ አንዳችን አንዳችን ልናረብ አንችል አካል ጤነኛ ሲሆን ነው እጅ የሚታከመው አያችሁት ቺ ጣቴ ብትታመም ሌላው ጣት ጤነኛ ከሆነ ከዚህ ጋር ብራ ታስራ ትታከማለች። ጆሮ አይኔ ቢታመም የተሆነ ሲሆነ ክፍል ሌላው አካል ጤና ከሆነ ይታመማ ይታከማል አካል ከታመመ ግን እዛ ውስጥ ያለ ጤነኛ አንዲት አካል ትርጉም የላት። ስለዚህ አያችሁ ተሀድሶ የሚያስፈልገው በመንፈስ ቅዱስ መመላለስ ምን ማለት ነው ራሱ መንፈስ ቅዱስ አሁን ሊገዛን ይገባል የመንፈስ ቅዱስ ማደሪያ ልንሆን ይገባል ከመንፈስ ቅዱስ ጋር ያለ ንብረት እንደገና መስተካከል አለበት መንፈስ ቅዱስ ከዚህ በኋላ ሕይወታችንን የእያንዳንዱን አማኝ በነፍስ ወከፍ መግዛት መቆጣጠር አለበት የገላትያ አማኞች የእውነት ይህንን የገላትያ አማኞች ለእውነት እንዳታዙ ማን ብሎ ጳውሎስ የመልእክት መልእክት ጽፍ ከቅድስና እየጎደሉ ከጽድቅ እየጎደሉ እግዚአብሔርን ከመምሰል እየጎደሉ ሲሄዱ የገላትያ አብያተ ክርስቲያናት የመድረክ ፕሮግራም የለም ይመስላችኋል በጣም ቆንጆ የሁዳ አምልኮ ፕሮግራም አላቸው። የሮብ የፎስ ፕሮግራም አላቸው የአርቤ ትምህርት ፕሮግራም አላቸው ፕሮግራም መቼ አጠረ ፕሮግራም አላጠረም እኮ ፕሮግራም ሰዎቹ አማኞቹ ግን እንደ መንፈሳዊ ሰው ከመንፈስ ቅዱስ ጋር ህብረት ያለው ህይወት እየኖሩ አይደሉም። ስለዚህ ይህን ማሰብ አለብን ይህን ማሰብ አለብን እግዚአብሔር ይመስከ ምንድነው ማሰብ እንደገና እኛ መንፈሳዊ ያለን በክርስቶስ አምነን የዳን ቅዱሳን መንፈሳዊ ያለን መንፈሳዊ ከሆንን መንፈስ ከሆነው ጌታ ጋር ኅብረታችንን ማደስ አለብን እምናድስ ከሆነ ምን ይሆናል ራሳችን እናስተካከላለን በባልና በማሚስት መካከል አለመግባባት ኖሮ አለመግባባታቸውን ለማስወገድ የሚፈልጉ ከሆነ ቆጭ በለው መነጋገር አለባቸው መመካከል አለባቸው አንተ ተው አንተ አንቺም ተው ተብሎ እንደገና ተስተካክሎን አብሮ መሄድ ያለባቸው ስለዚህ ታድሶ የአንድ ቀን ጉዳይ አይደለም ታድሶ የሶስ ቀን ጉዳይ አይደለም ወደ ልብ መመለስ ይፈልጋል ረጋ ማለት ይፈልጋል የሚቀጥለው ሰምንት እንቀጥላለን ይህን ትምህርት እግዚአብሔር ይመስገን ጌታ ይባርካችሁ እንጸልያለን እግዚአብሔር ሆይ ክብር ላንተ ይሁን ስለ ተናገርከን ስለ ክብር ላንተ ይሁን ጌታ ሆይ በመንፈስ እንድንመላለስ እርዳን ጌታ ሆይ የሰጠን መንፈስ በጽድቅ በቅድስና የሚመራ ነውና በጽድቅ በቅድስና እንድንመራ በኢየሱስ ስም አንተ እርዳን ስለነበረን ጊዜ ተመስገን የቃል መንፈስ ያገኛቸው በኢየሱስ ክርስቶስ ስም አሜን